ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ወልዲያ ጊዜያዊ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብዮት ከፋለ ነኝ፣ አብራችሁን ቆዩ። በቅድሚያም አውዳሚውና ዘራፊው የትግራይ ወራሪ ቡድን የወገን ጥምር ኃይል የሚሰነዝርበትን ዱላ መቋቋም ተስኖት ወደኋላ ሲሸሽ ችን በፈንጂ ሲያፈራረስ የአስፋልት መንገዶችን በስካባተር ቆራርጧቸዋል። ጉዳት የደረሰባቸውን መንገዶች በፍጥነት በመጠገን ለትራንስፖርት ክፍት ለማድረግ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። አብዮት ይግዛው ዝርዝር ዘገባ አለው። ዘራፊውና አውዳሚው የትግራይ ወራሪ ቡድን የሀገር ኢኮኖሚ መሰረት የሆኑ ግዙፍ መሰረተ ልማቶችን በማውደምና በመዝረፍ ኢትዮጵያውያንን ደካማና የተበታተነች ሀገር ባለቤት ለማድረግ ያለማሰ ጉድጓድ የለም። ይህ የሽብር ቡድን የወገን ጥምር ኃይል የሚያሳርፍበትን ከባድ በትር መቋቋም ተስኖት ወደኋላ ሲሮጥ፣ ታላላቅ ድልድዮችን በፈንጅ ሲያፈራርስ፣ አገር አቋራጭ የአስፓልት መንገዶችን በስካባተር እያረሰ ቆራርጧቸዋል። የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ የሽብር ቡድኑ ያደረሰውን ጉዳት ተዘዋውሮ በጎበኙበት ወቅት እንደተናገሩት ቡድኑ ወረራ በፈጸመባቸው አካባቢዎች ነባር መንገዶች ላይ ካደረሰው ጥፋት በተጨማሪ በተለያዩ አካባቢዎች የነበረው የመንገድ ፕሮጀክቶችንና ካምፖችን አውድሞና ዘርፎ ወስዷል። ይህም ከባድ የኢኮኖሚ ጫና እንደሚያሳድር ነው የገለጹት። በሰሜን ወሎ፣ በደቡብ ወሎ፣ በሰሜን ሸዋ፣ አፋር ያሉት መንገዶች በሙሉ የፕሮጀክቶቹን ብዙ መሳሪያዎች ዘርፏል፣ ካምፖቻቸውን አውድሟል እና ብዙ ውድመት ነው የተፈጠረው። የነባር መንገዶች ኦልሬዲ ትራፊክ የሚሄድባቸው መንገዶች ላይ ሁለት ትልልቅ ድልድዮች ዛሬ እንዳያችሁት አፍርሰዋል። ሌላ ቦታም የተሞክረው አሉ። ውጫ ላይ መግቢያ ላይ ከልቨርት አፍርሰዋል። እንደዚሁ ወደ ሸዋሮቢት አካባቢ የተወሰነ ሞክረዋል። ይሄ ግን ትልቅ ድልድይ ነው፣ ትልቅ ወንዝ ነው። ውድመቱ ብዙ ነው። ምናልባትም በመንገድ መሰረተ ልማት ዘርፍ ላይ የደረሰ ውድመት ከደረሱ ውድመቶች ሁሉ እጅግ በጣም ከፍተኛው ሊሆን ይችላል። አሸባሪው የትግራይ ወራሪ ቡድን በወገን ጥምር ኃይል የደረሰበትን ከባድ ምት መቋቋም ተስኖት ወደኋላ ሲፈረጥት በፈንጅ ካፈረሳቸው ድልድዮች መካከል ይህ የአልዋ ድልድይ ይገኝበታል። የአልዋ ድልድይ በቆቦ ከተማና በወልዲያ ከተማ መካከል የሚገኝ ግዙፍ ድልድይ ነው። አሁን ላይ ይህ ድልድይ ጥገና እየተደረገለት ነው። ከሳምንት በኋላም አገልግሎት ይሰጣል ተብሎ ይጠበቃል። ከዚህ ድልድይ በተጨማሪ በሌሎች አካባቢዎች በአሸባሪ የትግራይ ወራሪ ቡድን ጉዳት የደረሰባቸው ድልድዮችን በመጠገን ለአገልግሎት ክፍት ለማድረግ እየተሰራ ነው። በተለይ ድልድዮችን በተመለከተ አፋጣኝ መልስ ለመስጠት የብረት ድልድዮች አሉ፣ በቂ አሉን። እሶ በሁሉም አካባቢ ላይ የደረሱ ድመቶችን በዚህ መንገድ እንመልሳቸዋልም እንደዚሁ እንትን እናደርጋለን። በእነዚህ ድልድዮች ላይ ያሉትን በርብርብ እየሰራ ዲስትሪክቱንም አውድመውታል። አይታችሁ ከሆነ ኮምቦልቻ ዲስትሪክት ሰራተኛውን ከያለበት ሰብስበን አምተን ነው ይሄን እንግዲህ በአጭር ጊዜ ውስጥ ለመጠገን እየሞከርን ያለ ነው። ኤኒዌይ የምንችለው እናደርጋለን። ብዙ በዚህ ምክንያት ሊቆረጥ የሚችል ትራንስፖርት ሎጂስቲክስ፣ ለሌላ አገልግሎት የሚውሉ መስመሮች ይኖራሉ ብለን አናስብ። በነባር መንገዶች ላይ የሚገኙ ግዙፍ ድልድዮች ላይ የደረሰውን ጉዳት በፍጥነት በማስተካከልና በመጠገን ምቹ የትራንስፖርት ፍሰት እንዲኖር ይደረጋል ያሉት ኢንጂነር ሀብታሙ ጥናት ላይ በመመርኮዝ ድልድዮቹን በአዲስ መልኩ ለመገንባት እንሰራለን ብለዋል። 70-80 ዓመት የሆናቸው ድልድዮች ናቸው። በአዲስ መንገድ መተካት ይኖርባቸዋል። ዲዛይን ተደርገው እንደ አዲስ መሰራት አለባቸው። ራሱ ስትራክቸሩ በሌላ መቀየር ይኖርበታል። እነዚህን ዲዛይን አድርገን እንቀይራቸዋል። ብዙ አሉ። በዚህ መስመር አይታችሁ ከሆነ በየቦታው ነው ያሉት። መንገዱ ሪሃብሊቴት ሲደረግ ለጊዜው ይቆዩ በሚል የተተው ናቸው፣ ግን ሁሉንም እንደገና በአዲስ እንቀይራቸዋለን። ቶታሊ የትራንስፖርት ሰርቪሱን ግን ሊያስቆም የሚችል ነገር እንዳይኖር አድርገን እንሰራቸዋለን። ጉዳት የደረሰባቸውን ነባር መንገዶችና ሌሎችንም አዳዲስ ፕሮጀክቶች ከሚመለከታቸው የመንግስት ተቋማት ጋር በመቀናጀት በአዲስ መልኩ ታድሰውና ተገንብተው ለትራንስፖርት ፍሰቱ ተጨማሪ አቅም እንዲሆኑ ይደረጋል ተብሏል። የመንግስትን ንብረት ወደ ሃይማኖት ተቋማት በማሸሽ የሽብር ቡድኑ ያደርስ የነበረውን ዝርፊያና ውድመት ለመቀነስ ጥረት ማድረጋቸውን የወልዲያ ከተማ ነዋሪዎች ተናገሩ። የሰሜን ወሎ ዞን አስተዳደርም ህዝቡ የሽብር ቡድኑ የሚያደርሰውን ዝርፊያና ውድመት ለመቀነስ ያደረገውን ጥረት አድንቋል። በቃሉ አባት ተጨማሪ ያለው
የሰሜን ወሎ ዞን ህዝብ አሸባሪው የትግራይ ወራሪ ቡድን አካባቢውን ከመውረሩ በፊትና በኋላ ከፍተኛ ትግል አድርጓል። የሽብር ቡድኑ ነሐሴ 3 2013 ዓ.ም ወልዲያንና አካባቢውን ከወረረ በኋላ ነዋሪዎቹ የትግል ስልታቸውን ቀይረው በርካታ ጀብዶችን ፈጽመዋል። እንደ ወጣት ተስፋዬ ያሉ የወልዲያ ወጣቶች ደግሞ ከሃይማኖት አባቶች ጋር በመቀናጀት የሽብር ቡድኑ ከሚፈጽመው ዝርፊያና ውድመት የተወሰኑ ተቋማትን ንብረት በመታደግ ታሪክ ሰርተዋል። በዘረፋ ወቅት እንግዲህ መድኃኒቶቹ ወሰዷቸው እና አንዳንድ ማሽኖችም ወስደው ነበር። እነዚህ የምታያቸውን እቃዎች በሙሉ ቢያንስ ከቦታ ቦታ ተንቀሳቅሰዋል፣ ወረድ እየወጡ ነበረ። እንዲሁ እቃ ሊያደርሱ ውጭ ነው ሲሄዱ ተመልሼ ነው በአንድ ባጃጅ ይህን ሁሉ እቃ ከሁለቱ ሃይማኖት አባቶች ጋር ወደ ኪዳነ ምሕረት ቤተክርስቲያን ያስጠጋሁት ማለት ነው። የሽብር ቡድኑ በወልዲያ ከተማ በርካታ ግፎችና በደሎች በሚፈጽምበት በዛ የጭንቅ ጊዜ እንደነዚህ አይነት የመልካም ስብዕና ባለቤት የሆኑ ወጣቶች እንዲገኙ የሃይማኖት አባቶች ድርሻ ከፍተኛ ነበር። የከተማዋ ነዋሪዎች ለግል ጥቅማቸው ሲሉ የሽብር ቡድኑ ዘረፋን እንዳይቀላቀሉ በማውገዝና ተናበው በመስራት ትልቅ ውጤት ማስመዝገባቸውን አባ ኃይለ ገብርኤልና ሼህ ያሲን እንድሪስ ይናገራሉ። አባታችን የመጀመሪያውን አውግዘዋል። መጀመሪያ ለኦርቶዶክሳውያን ክርስቲያኖች ብቻ ሳይሆን ሌሎቹም የራስ ያልሆነውን ሀብት መውሰድ ኃጢአት እንደሆነ፣ በሕግም የሚያስጠይቅ ወንጀል እንደሆነ፣ በሀገራችንም ባህልም ነውር እንደሆነ ኃጢአትንም ነውርንም ወንጀልንም እንዲረዱ ትምህርት ተሰጥቷል፣ ተወግዟል። እስከዛሬ ተደርጎም ታይቶም የማይታወቅ ስራ ነው የሰራ ነው። እነሱም በኩራት መስጊድ ውስጥ ገብተው ያለውን ችግር መጥተው አባ ኃይለ ገብርኤል መጥተው ይናገራሉ። ያንን ነገር በወቅቱ እንፈታለን የሚያጋጥመንን። እኔም መጥቼ እዚህ ቤተ ክርስቲያን ውስጥ ከእነሱ ውስጥ ገብቼ ነው ያለንን ችግር እየተረዳደን ከዚህ የደረስ ነው። በሃይማኖት አባቶች የሚመራው የሰላም ኮሚቴ አባላትም የተወሰኑ ተቋማትን ንብረት በመታደግ የሀገር ባለውለታ ሆነዋል። የሰላም ኮሚቴው ሰብሳቢ አቶ አስናቀ ዘውዱ ይህ ግን ካለወጣቱ ተሳትፎ ምንም ማድረግ አይቻልም ነበር ይላሉ። እኛ ያው ብዙ ከተሞችንም ስላየን ይህን ሰራን ብዬም ለመናገር አይደንቀኝም። ወጣቶቹ ግን ከሱስ ነጻ ሆነው አገራዊ ስሜት ተሰምቷቸው ይህን ስራ የሰሩት የወልዲያ አካባቢዋ ሆስፒታል የሚገኙት እነዚህ ሁለት ወጣቶችና ሌሎችም አካሎች ለዚህ አብቅተውናል። የሽብር ቡድኑ ፈላጭ ቆራጭ ሆኖ ያሻውን ተቋም በሚዘርፍበት ጊዜ ቀና ብለህ አየኸኝ ብሎ የሰውን ልጅ በጠራራ ፀሐይ በግፍ በሚገድልበት ሰዓት እንዲህ አይነቱን ስራ ለመስራት በራስ ላይ መፍረድን ይጠይቃል። እናም ይደርስብን የነበረውን ዛቻና ማስፈራሪያን በጥበብ በማለፍ እንጂ ፈተናው ከባድ ነበር ይላሉ እነዚህ የሀገር ባለውለታዎች። አያዩትም፣ አይሰውም ተብሎ አይደለም። ምናልባት ቤተ ክርስቲያኗን ያፍራሉ። ውስጥም ባንዳ አለ፣ ጠቋሚ እነሱ ጋር አብሮ ሲሰራ ነበር እንደሚጠቁም እናውቃለን። መሆን ያለበት ነገር ይሁን ብለን ያው ነፍሳችን አወራርደን ነው። እጅግ ስቃይ ነበረ። በአጋጣሚ እንደዚህ የሆነ ሰዓት የያዙን አንበርክከውኝ ነበረ። ብዙ ዛቻና ማስፈራሪያም ተደርሶብናል እና እቃውን እኔ ከሌባ ነው እንጂ የደበቅኩ ከእናንተ አይደለም፣ የምትፈልጉት ከሆነ እንሰጣችኋለሁ የሚል ማባበያ እየተናገርን ይህ ያው ኢትዮጵያውያን ወንድሞቻችን ሲመጡ ነጻ እንደምንሆን ስለምናውቅ ይህን ታሪክ ለመስራት በቅተናል ማለት ነው። ይህ የሰላም ኮሚቴ በዋናነት እንደ ተላላኪ አድርገን እንደ ልጆቻችን አድርገን ስናዛቸው በኩራት ነፍሳቸውን አስይዘው ነፍሳቸውን አወራርደው ሲሰሩ የነበሩት ይሄ መመሪያ ከኛ ነው የሚቀበሉት። እስላም ነው ክርስቲያን ነው የሚለው ነገር አስፈላጊም አይደለም። ድሮም አያቶቻችን ይሄን ነበር ሰሩ የተነበሩ ያንን ነው የመለስነው። ለወደፊትም የሚያስፈልገን ይሄን ነው። ኢትዮጵያውያን ሀገርን ለባንዳና ለዘራፊ ጥለው እንደማይቀመጡ የተረዱት የወልዲያ የሰላም ኮሚቴ አባላትም ንብረትን በሰነድ በታገዘ በማስቀመጥ የተወሰነም ቢሆን መታደግ መቻላቸውን ይናገራሉ። ንብረት እኛ የምናስቀምጠው በዚህ አጀንዳ መሰረት ነው የምንመዘግበው። ነገ ህዝብ እንደሚመጣ መንግስት እንደሚመጣ 100% እምነት ስለነበረና በዚህ መሰረት ነው ይህንን ንብረት የምታዩት። አግድሞ እንግዲህ የሰላምና መረጋጋት ኮሚቴ የተሰበሰበ ሀብትና ንብረት ነው ማለት ነው። የሰሜን ወሎ ዞን የወቅታዊ ጉዳዮች የሎጂስቲክስ አስተባባሪ ወይዘሮ ጀነት ያያሌው የሃይማኖት አባቶችና የሰላም ኮሚቴ አባላቱ ቢያንስ ተቋማትን በባዶ ስራ ከማስጀመር ታድገዋል ብለዋል። እኛ ሌባ አሳደን አይደለም ይሄ ንብረት የመጣው በፍተሻም አይደለም፣ በራሱ በጎ ፈቃደኝነት እኔ አስቀምጬ ነበር እዚህ ብሎ ያመጣለ። ስለዚህ በዚህ እንደ ሰሜን ወሎ ዞን አስተዳደር ወክዬ የምሰጠው አስተያየት የወልዲያ ማህበረሰብ የሃይማኖት አባቶችን የአገር ሽማግሌዎችን ኮሚቴዎችን በጣም ልናመሰግን እንወዳለን። ከአማራ ሚዲያ ኮርፖሬሽን ወልዲያ ጊዜያዊ ስቱዲዮ የሰዓቱ ዜናዎቻችን እንደቀጠሉ ናቸው። አሁንም አብራችሁን ቆዩ።
የኢንዱስትሪ ሚኒስቴር ከተጠሪ ተቋማት ጋር በመሆን በጦርነቱ ጉዳት ለደረሰባቸው የወልዲያና አካባቢው ሕዝብ ከ4 ሚሊዮን ብር በላይ የሚገመት የምግብና አልባሳት ድጋፍ አደረገ። በተመሳሳይ ጋፋት የጥበቃና የሰው ኃይል አገልግሎት በሽብር ቡድኑ ለወደሙ የጤና ተቋማት ድጋፍ አድርጓል። ሀያት መኮንን ተጨማሪ አላት። አሸባሪው የትግራይ ወራሪ ቡድን ለወራት በሰሜን ወሎ ዞን ባካሄደው ወረራና ዘረፋ በርካታ ነዋሪዎች ለስቃይ ተዳርገዋል። ተቋማትም ከፍተኛ ዘረፋና ውድመት ተፈጽሞባቸዋል። ጉዳት የደረሰባቸውን ነዋሪዎችና ተቋማትን እንደገና ለማቋቋም የተለያዩ ተቋማት ድጋፍ እያደረጉ ይገኛሉ። የኢንዱስትሪ ሚኒስቴር ከተጠሪ ተቋማት ጋር በመሆን ለወልዲያና አካባቢው ሕዝብ ከ4 ሚሊዮን ብር በላይ የሚገመት የምግብና የአልባሳት ድጋፍ ማድረጋቸውን በኢንዱስትሪ ሚኒስቴር የሚኒስትር ጽህፈት ቤት ዋና ዳይሬክተር አቶ ግርማ ማለማር ተናግረዋል። በጦርነቱ የተጎዱ ዜጎቻችንን እንደገና እንዲቋቋሙ ለማድረግ ከመላው ሰራተኛ፣ ከአምራች ኢንዱስትሪው፣ ከተጠሪ ተቋማቱ ያሰባሰባቸውን ድጋፎች ይዘን ነው የመጣ ነው። በዋነኝነት ሚኒስቴር መስሪያ ቤታችን የአምራች ኢንዱስትሪው ዘርፍ ከጥቃቅን ጀምሮ እስከ ከፍተኛ ድረስ ያሉትን ቶሎ ተመልሰው ወደ ማምረት ስራ እንዲገቡ ለማድረግ በኮምቦልቻ አካባቢ ቀደም ብሎ የጀመራቸው ስራዎች አሉ። ወልዲያ ጋሸና ድረስ ስራው ይቀጥላል። በአፋር ክልልም በተመሳሳይ ከፍተኛ ስራ እየሰራን ነው ያለ ነው። ከዚህ ጎን ለጎን ግን የመከላከያ ሰራዊታችንንና በጦርነቱ የተጎዱ ወገኖቻችንን የመደገፍ ስራ ቀደም ብለን የጀመርነው ነው። ይህ አጠናክረን የምንቀጥለው ተግባር ነው የሚሆነው። በተመሳሳይ ዜና ጋፋት የጥበቃና የሰው ኃይል አገልግሎት በሰሜን ወሎ ዞን ለሚገኙ ጤና ተቋማት 3 ማቀዝቀዣዎችንና 100 ፍራሾችን ድጋፍ ማድረጋቸውን የተቋሙ ስራ አስኪያጅ አቶ ምስጋናው ትኩ ተናግረዋል። በገንዘብ እንግዲህ ድርጅቱ እንደሚታወቀው በኦል ኢትዮጵያ በሁሉም ኢትዮጵያ ባሉ ክልሎች ነው የድርጅቱ ሰራተኞች ከሰራተኛው ያው እንግዲህ የወገን ደራሽ ወገን ነው በሚለው ሁሉም ሰራተኛ ያው የጥበቃ ድርጅት ነው፣ የጥበቃ ደሞዝ ነው። ከትንሽ ደሞዝ የራሳቸውን አስተዋጽኦ አድርገው አውድሞት የሄደውን የአማራ እንደ አማራ ራሱን ከፍ አድርጎ እንዳይንቀሳቀስ አድርጎ ያወደመውን ንብረት መልሰን መገንባት አለብን ብለን ነው የምናምነው። ሰራተኞቻችንም በዚህ በጎ ፈቃደኝነት ነው ይህን ገንዘብ ያዋጡት። ድጋፉን የተረከቡት የሰሜን ወሎ ዞን አደረጃጀት ዘርፍ ኃላፊና የሎጂስቲክስ አስተባባሪ ወይዘሮ ጀነት ያያሌው ተቋማቱ ላደረጉት ድጋፍ ምስጋና አቅርበዋል። ይህን ድጋፍ ከተለያዩ አካላት በየጊዜው መምጣቱ አሁንም ቢሆን ከኢንዱስትሪ ሚኒስቴርና ከተጠሪ ተቋማት የተደረገው ድጋፍ ወደ 4 ሚሊዮን የሚገመት አልባሳትን፣ የእህል ምግቦችን በሙሉ ያካተተ አድርጎ መምጣቱ በጣም ነው በሰሜን ወሎ ህዝብ ስም ምስጋና ላቀርብ የምፈልገው። የጋፋት የሰው ኃይልና ጥበቃ አገልግሎት ያደረገው ድጋፍ ከሌላው ለየት የሚያደርገው እንግዲህ የጥበቃ ሰራተኞች ናቸው። የጥበቃ ሰራተኞች ደሞዝ ደግሞ ይታወቃል፣ በጣም ዝቅተኛ ደሞዝ ተከፋዮች ናቸው። ስለዚህ አገራዊ ህልውናውን የኔ ነው እኔ ባለቤት ነኝ በሚል ስሜት ከራሳቸው ከዝቅተኛ ደሞዛቸው የራሳቸውን በማይሸፍኑበት ሁኔታ ለሰሜን ወሎ ለሆስፒታሎች 3 ፍሪጅና 100 ፍራሽ እንዲደርስላቸው ማድረጋቸው አጠቃላይ የህልውና ዘመቻውን የደገፉበትና አገራዊ ስሜታቸውን ያንጸባረቁበት ስለሆነ የተለየ ስሜት ይሰጠኛል። ለኔ በጤና ተቋማት የደረሰው ውድመትና ዘረፋ ከፍተኛ በመሆኑ በአጭር ጊዜ መልሶ በማቋቋም ህብረተሰቡን የጤና አገልግሎት ተጠቃሚ ለማድረግ ድጋፉ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። የአማራ ባለሀብቶች ህብረት በሰሜን ወሎ ዞን በጦርነቱ ምክንያት ለተጎዱ ዜጎች የሚውል የምግብ እህል ድጋፍ አድርጓል። የባለሀብቶች ህብረት ከዚህ በፊት በተለያዩ አካባቢዎች ድጋፍ ማድረጉን የገለጹት የሰሜን ወሎ ዞን ምክትል አስተዳዳሪ ድጋፉ ለተጎጂዎች በአግባቡ ተደራሽ ይሆናልም ብለዋል። ተጨማሪውን አብረን እንከታተል። በተፈጥሮና ሰው ሰራሽ አደጋዎች ህዝብ ለችግር ሲዳረግ ቀድመው በመድረስ ህዝባዊ ወገንተኝነታቸውን ያሳዩት የአማራ ባለሀብቶች በአሸባሪ ቡድን ወረራ ምክንያት ጦርነት በተካሄደባቸው አካባቢዎች በግንባር ተገኝተው ሰራዊቱን የማነቃቃትና በጦርነቱ የተጎዱና የተፈናቀሉ ዜጎችን የመደገፍ ማህበራዊ ኃላፊነታቸውን እየተወጡ ይገኛሉ። የአማራ ባለሀብቶች ህብረት በሰሜን ወሎ ዞን በጦርነቱ ለተጎዱ ወገኖች የሚውል የምግብ እህል ድጋፍ አድርጓል። በቀጣይም በሌሎችም አካባቢዎች ድጋፉ ተጠናክሮ እንደሚቀጥል የባለ ሀብቶች ተወካዩ አቶ አያል ሰው ወርቁ ይገልጻሉ። ከዚህ በፊት በርካታ ድጋፎች ተደርገዋል። አሁን ባለው ሁኔታ 28 ሺህ ሊትር ዘይት፣ 2030 የምግብ እህል በድምሩ 8 ሚሊዮን 450 ሺህ እና ከዛ በላይ ግምት ያላቸው የምግብ
አቅርቦቶች ነው ያደረግነው ድጋፍ። ችግሩ እስካለ ድረስ ድጋፉ አይቆምም። ባለሀብቱም በዚህ ልክ ተዘጋጅቶ ተነስቷል። ችግር ያለባቸውን ቦታዎችም ወደፊትም አልሞስቶም ብዙ ቦታዎች ተለቀዋል። በሁሉም ቦታዎች ተደራሽ ለማድረግ እየተሞከረ ነው። ከዚህ በኋላም ይቀራሉ በሚባሉ ቦታዎች ሁሉ እጁን እያስገባ ችግሩን ይፈታል ማለት ነው የአማራ ባለሀብት። የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሜ በበኩላቸው የአማራ ባለሀብቶች እያሳዩት ላለው ህዝባዊ ወገንተኝነት አመስግነው ድጋፉ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። የአማራ ባለሀብቶች ከአሁን በፊትም ነጻ በወጡ አካባቢዎች ላይ በርካታ ድጋፎችን እያደረጉልን የመጡት አሁንም እንደ ሰሜን ወሎ በርካታ አካባቢዎች ነጻ እየወጡ ባሉበት ሰዓት፣ ብዙ ወገኖች ችግር ላይ የወደቁበት ሰዓት ይኸው ከአፋጣኝ መልስ በመስጠት አካባቢያችን ደርሷል። ይህ በጣም ትልቅ ክብርና ምስጋና ነው ያለን። ከቀጣይ አኳያም ችግሩ በጣም ሰፊና ጥልቀት ያለው በመሆኑ ሁሉም ባለሀብቶች ተጋግዘው በወገናቸው ላይ እየደረሰ ያለውን ችግር እንዲቀርፉ ጥሪያችንን ነው የምናስተላልፈው። የሚደረጉ ድጋፎችን በፍጥነት ለተጠቃሚ የማድረስ ተግባር በተዋቀረ ኮሚቴ አማካኝነት እየተከናወነ መሆኑንም ምክትል አስተዳዳሪው አቶ ጋሻው አስማሜ ይገልጻሉ። 5 ወር በላይ በጥላት እጅ ወድቆ የከረመ አካባቢ ነው። ህብረተሰቡ የሚበላው የሚጠጣው ነገር የለውም። ስለዚህ በፍጥነት ወደ ተረጁ በማድረስ በኩል ከፍተኛ ስራ እየተሰራ ነው ያለው፣ ውጤትም እያመጣ ነው። ያው እንደምታዩት አሁን እዚህ አካባቢ ያለው መኪና ላይ እየወረደ እየተሰጠ ያለበት ነው። ከቀጣይም በቃ የመጡ ሪሶርሶች በሙሉ በፍጥነት ለሚመለከተው አካል በማድረስ በኩል ከፍተኛ ስራ እየተሰራ ነው። በዚህ ደረጃ የተቋቋመ ኮሚቴም ትልቅ ስራ እየሰራ ነው ያለው። ከመኖሪያ ቀያቸው የተፈናቀሉትን የማቋቋምና ጊዜያዊ ድጋፍ የማድረግ ስራው ከፍተኛ ርብርብ የሚጠይቅ በመሆኑ ኢትዮጵያውያን እያደረጉት ያለውን ተሳትፎ አጠናክረው እንዲቀጥሉም ጥሪ ቀርቧል። ከአማራ ሚዲያ ኮርፖሬሽን ወልዲያ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። አብዮት ከፋለ ነኝ። ቀሪ ዜናዎችን ከዋናው ስቱዲዮ እንድትከታተሉ ጋብዛለሁ። ጤና ይስጥልኝ።